ስልካችንና ኢንተርኔት ብቻ ተጠቅመን ኢትዮጵያ ውስጥ ኦንላይን ስራዎችን ሰርተን ገንዘብ ማግኘት እንችላለን ወይ የሚለውን ጥያቄ ዛሬ መልስላችኋለሁ። ይሄ ቪዲዮ በጣም ለብዙ ሰው ስለሚጠቅም ቪዲዮን ላይክ አድርጉት፣ እንዲሁም ደግሞ ለጓደኞቻችሁ ሼር አድርጉት። ቻናሉንም ሰብስክራይብ አድርጋችሁ ቤተሰብ ካልሆናችሁ ሰብስክራይብ አድርጉና ቤተሰብ ሁኑ። በጣም ለብዙ ሰው የሚጠቅም ቪዲዮ ነው። በተለይ ደግሞ ኦንላይን ስራ መስራት ለምታስቡ ሰዎች ነገር ግን ላልጀመራችሁ እንዲሁም ደግሞ ጀመራችሁ ደግሞ ተስፋ ቆርጣችሁ ለተዋችሁ ሰዎች ለጀመራችሁ ሰዎችም ይሆናል። ስለዚህ ሁላችሁም ይሄን ቪዲዮ እስከመጨረሻው ድረስ ማየታችሁ እንዳይረሳ። ቪዲዮውን አይታችሁ ሲጨርሱ ደግሞ መጨረሻ ላይ ለኔ ሐሳብ አስተያየት እንዲሁም ደግሞ ጥያቄ ካለ ኮሜንት ሴክሽን ላይ መጻፍ ትችላላችሁ። ወደ ቪዲዮ እንግዲህ ኢትዮጵያ ውስጥ በጣም የብዙዎቻችን ችግር ገንዘብ እንዴት ሜክ ማድረግ እንችላለን ነው። ኦንላይን ገንዘብ ይሰራል ወይ? አዎ ይሰራል። በምን አይነት መንገድ? በጣም በብዙ አይነት መንገድ። ስኪል ያላችሁ ሰዎች በስኪላችሁ፣ ስኪል የሌላችሁ ሰዎች ደግሞ ስኪል የማይፈልጉ ኦንላይን ስራዎች አሉ። ገንዘብ ኢንቨስት የሚፈልጉ የማይፈልጉ ስራዎች አሉ። ስለዚህ የትኛውን ነው መስራት ያለብን የሚለውን እያንዳንዱን ነገር አብረን እናያለን ማለት ነው። በመጀመሪያ ኦንላይን ስራ ምንም ሰርታችሁ ለምታውቁ ሰዎች ይሄ ቪዲዮ በጣም ስለሚጠቅማችሁ ይሄን ቪዲዮ እስከመጨረሻው ድረስ ይዩት። ኦንላይን ስራ ሰርታችሁ የማታውቁ ሰዎች ኦንላይን ስራ ለመስራት ትንሹ ሪኳየርመንት ስልክና ኢንተርኔት ካላችሁ በቂ ነው። ስልክና ኢንተርኔት ካላችሁ ምን መስራት ትችላላችሁ የሚለውን ደግሞ ትንሽ ዘርዘር ላድርግላችሁ። አንደኛ ቲክታክ መስራት ትችላላችሁ። ሁለተኛ ዩቲዩብ መስራት ትችላላችሁ። ሶስተኛ ደግሞ ሶሻል ኔትወርኪንግ አፖች አሉ፣ እነሱ ላይ ገንዘብ መስራት ትችላላችሁ። ሶሻል ኔትወርኪንግ አፖች የሚባሉት እነማን ናቸው ካላችሁ ደግሞ ለምሳሌ ፖፕ ላይቭ፣ አሁን ላይ ታካ የሚባል አፕሊኬሽን አለ፣ ባት የሚባል አፕሊኬሽን አለ፣ hala የሚባል አፕሊኬሽን አለ፣ ቦሎ አፕ የሚባል አፕሊኬሽን ነበር በፊት ሰርተንበታል። አሁን ግን እየሰራን አይደለም፣ እየሰሩ ያሉ ሰዎች አሉ። እንዲሁም ደግሞ በጣም ብዙ አይነት አፕሊኬሽኖች አሉ፣ ሶሻል ኔትወርኪንግ አፖች ገንዘብ ኢንቨስት የማይፈልጉ። ስለዚህ እነዚህ አፕሊኬሽኖች ላይ ኦንላይን ስራ መጀመር ትችላላችሁ። ምናልባት ስትጀምሩ ግን የመጀመሪያው የጀመራችሁት ኦንላይን ስራ ላይ ውጤታማ ላትሆኑ ትችላላችሁ፣ ምክንያቱም ጀማሪ ናችሁ። ጀማሪ ስትሆኑ ብዙ ማታውቁት ነገር አለ። ገብታችሁ ስታዩ ደግሞ አፕሊኬሽኑ እንዴት እንደሚሰራ ካወቃችሁት በኋላ ቻሌንጅ የሚያረጋችሁ ነገር ይኖራል። አንደኛ ጊዜያችሁ፣ ሁለተኛ ደግሞ በደንብ ካለመረዳት፣ ሶስተኛ ጥሩ የሚያሰራችሁ ሰው ጋር ተቀላቅላችሁ ባለመስራት ስራውን ልታቆሙት ትችላላችሁ። ነገር ግን አትሊስት ትንሽም ቢሆን ኤክስፔሪየንስ ታገኛላችሁ። ያ ኤክስፔሪየንስ ግን ነገ ለምትጀምሩት የኦንላይን ስራ ይጠቅማችኋል ማለት ነው። ሁለተኛ ጀምራችሁ ያቋረጣችሁ ሰዎች ለምን እንዳቋረጣችሁ እናንተ የራሳችሁ ምክንያት ይኖራችኋል። ነገር ግን አታቋርጡ ወይም ደግሞ እንደገና ጀምሩ ባይነኝ እኔ። ምክንያቱም እኔ ኦንላይን ስራ ስጀምር ምንም አላቅም ነበር። ከፖፕ ላይቭ ነው የጀመርኩት። ፖፕ ላይቭ ሰራው፣ ከዛ በኋላ ቦሎ አፕ ሰራው፣ ከዛ በኋላ ህያ ሰራው። በጣም ብዙ አፖች ላይ ዞሬ ሰርቻለሁ። እዛ ላይ ግን በጣም ብዙ ኤክስፔሪየንስ አግኝቻለሁ ከፖፕ ላይቭ ጀምሮ ማለት ነው። ስለዚህ እናንተም የመጀመሪያ የጀመራችሁት አፕ ላይ ላይሳካላችሁ ይችላል። ጥሩ ኤጀንት ላታገኙ ትችላላችሁ፣ ወይ ደግሞ ስራው ከብዷችሁ ሊሆን ይችላል ያቋረጣችሁት። ስለዚህ ከዛሬ ጀምሮ ኦንላይን መስራት የምታስቡ ሰዎች ወይም ደግሞ ጀምራችሁ ያቋረጣችሁ ሰዎች ከዛሬ ጀምሮ ወስናችሁ ጀምሩ። ቻሌንጁን ማለፍ ይኖርባችኋል። ብዙዎቻችን ጋር ኢንተርኔት አለ፣ በየቤቱ ኢንተርኔት አለ። ኢንተርኔት የሌለበት ቤት በጣም ውስን ቤት ነው። ስለዚህ ሁላችሁም ጀምሩ። ዛሬ ላይ ቻሌንጁ ሊከብዳችሁ ይችላል፣ እንደምንም ታግላችሁ ለፉት። ነገ ግን የተሻለ ቦታ እንደምትደርሱ በጣም እርግጠኛ ነኝ። እየሰራችሁ ያላችሁ ሰዎች ደግሞ ምናልባት ለማቋረጥ ያሰባችሁ አላችሁ፣ ምናልባትም ደግሞ ቻሌንጁ በጣም የከበዳችሁ ሰዎች ትኖራላችሁ። እናንተም በርቱ ለማለት ፈልጋለሁ። ለምሳሌ ከዚህ ሰሞን እኔ ፖስት እያረኩላችሁ ያሉ ሁለት የኦንላይን ስራዎች አሉ። አንደኛው ታካ የሚባል አፕሊኬሽን ነው። እዛ አፕሊኬሽን ላይ በኢንቪቴሽን ብቻ ወደ $78 ሰርቻለሁ። እኔ እንግዲህ ወር አይሞላም፣ በ15 ቀን ውስጥ በኢንቪቴሽን ብቻ ወደ $78 ሰርቻለሁ። ይሄን የምነግራችሁ እኔ እናንተ ሞቲቬት ሆናችሁ በደንብ መስራት እንድትጀምሩ ነው። ምንም ያወጣሁት ገንዘብ ኢንቨስት ያደረኩት ነገር የለም። ሰዎችን ኢንቫይት በማድረግ ስፒን አገኘው። የማገኘውን ስፒን ሳደርግ ካሻውት የሚለው $8 ላይ $20 ላይ $50 ላይ ሲያርፍ እያንዳንዱን ካሻውት አደረኩኝ ወደ ዋለቴ።
ኳሊቲ ደግሞ በቴሌብር በንግድ ባንክ በተለያዩ አማራጮች ማውጣት ይቻል ነበር። እኔ ደግሞ በቴሌብር አውጥቼ ቪዲዮ ሰርቼላችኋለሁ። ስለዚህ በደንብ ይሰራል ማለት ነው አፕሊኬሽኑ። ባት የሚባል አፕሊኬሽን ደግሞ ከታካ ቀጥሎ መጥቷል። እሱ ደግሞ ደሴም ታካ ራሱ ነው አፕሊኬሽኑ፣ ግን ሰው አዲስ ስለሆነ ዝም ብሎ ነው እየገባ ያለው። ታካ አፕሊኬሽን ኦልሞስት ወደ 2 ዓመት አስቆጥሯል። ባት አፕሊኬሽን ግን የቅርብ አፕሊኬሽን ነው፣ ከታካ ኮፒ ነው የሚመስለው። ስለዚህ ታካ ላይ የምትሰሩ ሰዎች እዛ ላይ ሄዳችሁ ኢንቪቴሽን መስራት ትችላላችሁ። ታካ ላይ ግን ወጥራችሁ ስሩ። ምክንያቱም ራሳችሁ ሁለቱም አፕ ላይ ገብታችሁ ሪሌት አድርጉት። ታካ ላይ ያሉ በጣም ብዙ ሰዎች ናቸው እየሰሩ ያሉት። እንዲሁም ደግሞ ስትሮንግ የሆነ አድሚኒስትሬሽን አለ፣ አሪፍ ነው፣ በደንብ እየሰሩበት ነው፣ ሰዎች እየሰራንበት ነው። ባት አፕሊኬሽን ላይ ደግሞ ገና መጀመሩ ነው። ያን ያህል ስትሮንግ የሆነ አድሚኒስትሬሽን የለም፣ በደንብ እየተሰራበት አይደለም፣ ሰው ገና እየገባ ነው። ስለዚህ ከትረስት አንጻርም ታካ የተሻለ ነው ለኔ። እናንተ የራሳችሁን ግምት ውሰዱና የምትፈልጉትን ስሩ። ሰጀስት ነው እያደረግኳችሁ ያለሁት። ታካ አፕሊኬሽን ላይ ስፒኑ ትንሽ ላግ እያደረገ ነው፣ ባት አፕሊኬሽን ላይ ይሻላል። ስለዚህ ስፒኑን ተጠቅማችሁ ወይም ደግሞ ኢንቪቴሽኑን ተጠቅማችሁ ነገር ግን ወደዚህ ወደ ታካ ተመልሳችሁ ታስካችሁን መስራት ትችላላችሁ። ኢንቪቴሽን ስትሰሩ ለሰዎች መናገር መቻል አለባችሁ። እኔ ስለ ባት የሰራሁት ቪዲዮ ላይ እኔ አልሰራበትም ብያችኋለሁ። ነገር ግን ኢንቫይትን ተጠቅሜ የተወሰነ ገንዘብ ሜክ ማድረግ ስለፈለኩኝ ኢንቫይት አድርጌያለሁኝ። ኢንቫይት ያደረኳቸው ሰዎች ደግሞ እነሱም ልክ እንደኔ ኢንቫይት አድርገው እድላቸውን ሞክረው ወደ ታካ ተመልሰው እንዲሰሩ ነው ያሰብኩት። ስለዚህ እንደዚህ ግልጹን ተናግራችሁ ከሆነ ኢንቫይት አድርጋችሁ መስራት ትችላላችሁ ማለት ነው። ወደ መጀመሪያው ሐሳብ ስመጣ ዩቲዩብ እና ቲክታክን ክፈቱ ያልኩበት ምክንያት ምንድነው? እኔ ታካ አፕሊኬሽን ላይ $78 ለማግኘት 3 አፕሊኬሽኖች ተጽዕኖ አድርገዋል፣ ከኔ ጋር እኩል ሰርተዋል ማለት ይቻላል። አንደኛው ቲክታክ ነው፣ ሁለተኛ ቴሌግራም ቻናሌ ነው፣ ሶስተኛ ደግሞ ዩቲዩብ ቻናሌ ነው። ቪዲዮ ቲክታክ ላይ ፖስት አደርጋለሁ፣ ቴሌግራም ላይ ጆይን እንዲያደርጉ አደርጋለሁ፣ ዩቲዩብ ላይ ደግሞ አሰራሩን ቪዲዮ እንዲያዩ አደርጋለሁ። ስለዚህ ቲክቶክ ያድጋል፣ ቴሌግራም ያድጋል፣ ዩቲዩብ ያድጋል። 3 ጥቅም ተጠቀማችሁ ማለት ነው። ፕላስ ደግሞ አፕሊኬሽኑ ላይ ስትገቡ በጣም ብዙ ሰው ታገኛላችሁ። ይሄ የሆነው በምንድነው? መጀመሪያ ላይ ቲክታክ ላይ ስለሰራው ነው። ስለዚህ ለእናንተም ዛሬ የምመክራችሁ ነገር ሶሻል ሚዲያ ላይ ቅድሚያ ተገኙ። ዛሬ ምንም የለኝም እኔ ማውራት አትችልም ክሬቲቭ አይደለም የምትሉ ሰዎች በጣም ብዙ አይነት መንገድ አለ ቲክታክ ላይ ልትሰሩ የሚችሉበት መንገድ። እናንተ ሳትታዩ ፌስለስ ኮንተንቶችን መስራት ትችላላችሁ። ቴሌግራም ቻናል ከፍታችሁ ሰዎችን ወደዛ ሜምበር ማስገባት ትችላላችሁ። ከገቡ በኋላ ግን የሚያገኙት ነገር ፌክ እንዳይሆን፣ በትክክል እናንተ ቼክ ያደረጋችሁት ነገር እንዳይሆን። ኦንላይን ላይ ስትሰሩ እናንተ ፌክ ነገር ስታዩ እንደሚደብራችሁ ሁላ እናንተ የጋበዛችኋቸው ሰዎችም የማይሰራ ነገር ስታሳዩአቸው ለእናንተ ጥቅም ብላችሁ ብቻ እዛ ጋር ስታደክሟቸው ነገ ትረስት ታጣላችሁ እናንተም እነሱም ደግሞ ለኦንላይን ስራ ያላቸው አመለካከት ይጠፋል ማለት ነው። ስለዚህ የዛሬ ምክሬ ለሁላችሁም ይጠቅማል ብዬ አስባለሁኝ። ኦንላይን ስራ መስራት የምታስቡ ሰዎች ቲክቶክ አካውንት ክፈቱ፣ ቲክታክ ላይ በደንብ ስሩ፣ ቴሌግራም ቻናል ክፈቱ፣ ዩቲዩብ ቻናል ክፈቱ። እነዚህ 3ቱ ነገሮች በጣም ወሳኝ ናቸው። ስለ 3ቱም ሶሻል ሚዲያዎች ቱቶሪያል በቅርቡ ጀምራለሁ። ስለዚህ ሁላችሁም ትጠቀሙበታላችሁ። ይሄን ቻናል ሰብስክራይብ ማድረጋችሁ እንዳይረሳ፣ የደወል ምልክቷንም ተጫኑና ቪዲዮ ፖስት ሳደርግ ቶሎ እንዲደርሳችሁ አድርጉ። ቪዲዮን ላይክ ያላረጋችሁ ሰዎች እስካሁን ላይክ አድርጉት። የዛሬን ቪዲዮ ወዳችሁታል ብዬ ተስፋ አድርጋለሁ። ሐሳብ፣ ጥያቄ፣ አስተያየት ይቻላል ኮሜንት ሴክሽን ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። ይመቻችሁ።